ሰላማችሁ እንደወንዝ ይሁን። በጣም የምወዳችሁ ማከብራችሁ ውድ በክርስቶስ ወጣት ቤተሰቦች እንዴት ናችሁ? እንደወንዝ ነው ሰላሜ ዛሬም እንግዲህ ባሪፍ ቪዲዮ ተመልሼ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ ይሄንን ቻናል ሰብስክራይብ በማድረግ እንዲሁም ደግሞ የደውል ምልክቱን በመንካት በየጊዜው የሚለቀቁት ቪዲዮዎች እንዲደርሷችሁ ማድረግ ትችላላችሁ። ይሄንንም ቪዲዮ ደግሞ ላይክ ሼር ያረጋችሁ ያላችሁን የትኛውንም ሐሳብ አስተያየት በኮሜንት ቦታ ላይ እንድታስቀምጡልኝ ጠይቃችኋለሁ። ዛሬ እንግዲህ ቤተሰቦች ህይወቷ ያስተምረናል ብዬ ከማስባት ስለ ዘማሪት አፒ አንዳንድ ነገሮችን ላውራ መጥቻለሁ። መታደል ነው። ዘማሪት አፒ እንግዲህ እንደሰሟ በጣም ደስተኛ የሆነች ዘማሪ ነች። ይህ መታደል ነው፣ ከእግዚአብሔር ዘንድ የሚሰጥ ስጦታ ነው ብዬ አስባለሁ። እና ዛሬ ስለ ዘማሪ ታፒ አንዳንድ ነገሮችን እናያለን። ከህይወቷ ብዙ የምንማረው ቁም ነገሮች አሉ። ህይወቷ በጣም የሚያስተምር ድንቅ ነገር አለው። እስቲ አንዳንድ ቪዲዮዎችን በማየት እንጀምርና አንዳንድ ነገሮችንም ደግሞ እናወራለን። ምስቀን የተኛሁት ሆስፒታል እዛም በኋላ በ26ኛው ነው የ25ኛው ቀን ማታ ነው ወጣሁት። እንደወጣሁኝ ቲም ላይ አዳር ነበረን። ሄድኩኝ። ክራንች የለም ምን የለም እግሬን ማንቀሳቀስ ምናምን አልችልምና ምንም ክራንች ሳይኖር ሰው ተደግፌ አዳር ወርሺፕ ቲማችን አብሬያቸው ተካፈልኩኝ። ከዛ በሁለተኛ ቀን እኔ መድረክ ላይ ነበርኩኝ። እንዳጋጣሚ ዛኔኑ ክራንች ተፈላልጎ መጣልኝና ከዛም በኋላ መድረክ ላይ ነው ቆምኩት። ከዛ ምንም አላልኩም። እንደዚህ ያስኩና ክራንቼ እንዲ አወራሁት። ስማኝ ነው ያልኩት። በቃ ዛሬ መጣ አልኩት። ትላንትና ስዘልለት የነበርኩትን ትላንትና ሳመልኩ የነበርኩትን እግዚአብሔርን ተፈትቼ ከማምለክ ልትከለክለኝ አትችልም ብዬ ኢሚዲየት ክራንቼን ከመድረክ ላይ ወረወርኩት ወደ ጉባኤ ወደዛ ማለት ነው ወደታች ወረወርኩና ከዛን ቀን ጀምሮ መዝለል ጀመርኩኝ። ይሄው እንግዲህ እናንተም በሁለት እግራችሁ እስክትቀኑ ድረስ ዋው እንግዲህ እዚህ ጋር በጣም የሚገርም መልእክት ተናግራለች ማለት ነው። ትላንትና ሳመልኩ የነበረውን አምላኬን አንተ ዛሬ መጥተህ ልትገድበኝ አትችልም፣ እንዳላመልክ ልታረገኝ አትችልም ብላለች። ይህ ያስኩና ክራንቼ እንዲ አወራሁት። ስማኝ ነው ያልኩት። በቃ ዛሬ መጣ አልኩት። ትላንትና ስዘልለት የነበርኩትን ትላንትና ሳመልኩ የነበርኩትን እግዚአብሔርን ተፈትቼ ከማምለክ ልትከለክለኝ አትችልም ብዬ ኢሚዲየት ክራንቼን ከመድረክ ላይ ወረወርኩት። ይህ በጣም የሚያስተምረን ድንቅ ነገር ነው ማለት ነው። ስንቶቻችንን የሆነ ነገር ይጎደለብን ብለን እግዚአብሔርን ከማምለክ ወደኋላ የምንለው? የሆነ ነገር ሆነ ብለን የሆነ ነገር በሕይወታችን ላይ ተከሰተ ብለን ድሮም እናመልከውን አምላክ ከማምለክ ጌታን ጌታን ከማለት የስንቶቻችን ልብ ወርዷል። በጣም እንግዲህ ወደ ራሳችን ተመልሰን ራሳችንን እንድናይ የሚያደርገን ነገር ነው። ዘማሪት አፒ እንግዲህ እዚህ ጋር የሚገርም መልእክት ሰጥታናለች ማለት ነው። የትኛውም ቻሌንጆች ሊመጡ ይችላሉ፣ ነገር ግን አምላካችንን ከማምለክ ጌታን የጌታን ፊት ከመፈለግ እንደማይከለክሉ ነው እንግዲህ የተናገረችው። በጣም ደስ የሚል መልእክት ነው። ያስተምረናል፣ በጣም እንማርበታለን፣ ህይወታችን ላይ ተጽዕኖ ያመጣል ብዬ ነው የማስበው። እስቲ አሁንም አንዳንድ ቪዲዮዎችን እንይ። ሀፒ እግሯ ስለተቆረጠ ማቅ ለብሳ ቤት ትቀመጣለች ሲል እግዚአብሔር ግን ይሄንን መዝሙር ነው ያዘመረኝ። ዲሞላም መዘመር ሲጎልም መዘመር በዙፋኑ ላለው ከፍ ላለው ለእግዚአብሔር ሲሞላም መዘመር ሲጎልም መዘመር በዙፋኑ ላለው ከፍ ላለው ለእግዚአብሔር ችግር አላወራም ወድቀት አላወራም
ሽንፈትን ዘምሬ አልከላለትም ነገድ ሊሆናል ጽድቅ ለመልማል ልባርከው ኢየሱሴን ያልኩት ይችላል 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 ሲጎል መዘመር መዝባን ላለው ከፍላለው ለእግዚአብሔር ሲሞላ መዘመር ሲጎል መዘመር መዝባን ላለው ከፍላለው ለእግዚአብሔር ችግር አላወራም ውድቀት አላወራም ሽንፈትን ዘምሬ አልከላለትም ነገድ ሊሆን ዋው እንግዲህ ቤተሰቦች በጣም የሚገርም ነው። አንዳንድ ሰዎችን ሰምታችሁ ከሆነ በጣም ከደረሰባቸው ችግር መከራ አይነት ነገሮች የተነሳ ከጌታ ቤት ባክላረግ ነበር ይላሉ። እነት ነው ፈተናው ከባድ ሊሆን ይችላል። ነገር ግን እስከዛሬ ደረስነው በራሳችን አቅም ነው እንዴ? መጽሐፍ ቅዱስ ሲናገር በመረት አዲስ ቀናቶችን ፈጠርክልኝ ይላል። እና እስከዛሬም የደረስነው በእግዚአብሔር ምረት ነው በእግዚአብሔር ቸርነት ነው። እና ዛሬ በህይወታችን ላይ የሆነ ስላለው ነገር እግዚአብሔር አያውቅም ሰው ዝም ብሎ እግዚአብሔር ማዳን ተስፋ ቢያደርግ መልካም ነው ይላልና መጽሐፍ ቅዱስ። እስከዛሬ ያመጣን እሱ ከሆነ እስከዛሬ በራሳችን ችሎታ ካልሆነ የመጣ ነው ከዚህ በኋላም ወይ ደግሞ ለመጣብን ነገርም እግዚአብሔር አለ ማለት ነው። እግዚአብሔር በህይወታችን ውስጥ ጣልቃ ይገባል ማለት ነው። ስለዚህ አምነን በእምነት መንቀሳቀስ ነው ያለብን። እስከዛሬም ያመጣን እሱ ነው ወደፊትም ደግሞ የሚያስከደን የሚያስቀጥለን እግዚአብሔር ነው ማለት ነው። ዘማሪት ሃፒ እንግዲህ ከደረሰባት ነገር የተነሳ እግሯ ሁሉ ተቆርጦ በቃ ምንም እግዚአብሔርን ከማምለክ ወደኋላ አላለችም ማለት ነው። ደስታዬ እየጨመረ ሄደ ነው ያለችው። እና በጣም ሚገርም ነው ሚገርም ነው በጣም ልብ የሚነካ ብዙዎቻችንን የሚያስተምር ብዙዎቻችንን የሚፈውስ ህይወታችንን የሚቀይር ህይወት ነው ማለት ነው ያላት። ሰዎች እንኳን እንደዚህ አይነት ነገር ደርሶባቸው ለትንሽ ነገር ከእግዚአብሔር ቤት ወደ ኋላ ይመለሳሉ። እናም ዘማሪ ሃፕን እንግዲህ በጣም ነው የምንወዳት። እኔ ሆሊ ስፒሪት ቲቪ ላይ ነው ያወቅኳት። በጣም በቃ ስትዘምር በጣም ነው ማለት ነው የተገረምኩባት። ስታገለግል ስታስመልክ ህይወቷን ስለሆነ የምትዘምሮ በጣም በቃ ልብን ይነካል። በጣም መንፈስ አለ ማለት ነው። እና በርችልን እንወድሻለን። እንግዲህ ውድ ቤተሰቦቼ ስም ራሱ ምን አይነት ተጽኖ እንዳለው በህይወታችን ላይ በጣም ነው ማለት ነው የሚገርመው። ያው ሃፒ ተብላ እንደዛው ደስተኛ ነች ማለት ነው። እንግዲህ ዘማሪት ሃፒ በጣም እንወድሻለን ተባረክልን።
ጌታ ዘመንሽን ይባርክ። አሁንም እየሰራች ያለ ስራ እንዳለ ተናግራለች። እና ጌታ ይርዳሽ ተባረኪ። እናንተም ፍቅራችሁን ግለጹላት በኮሜንት ቦታ ላይ እንደምትወዱ። ለዚህ ቻናል አዲስ ከሆናችሁ ቻናሉን ሰብስክራይብ እንድታረጉ ጠይቃችኋለሁ። የደውል ምልክቱን ንኩና ኦል አርጉ። ወይን ቪዲዮ ደግሞ ላይክ ሼር ያረጋችሁ። በቀጣይ ቪዲዮ ደግሞ እንገናኛለን። እስከዛ ባላችሁበት ቦታ የጌታ ሰላም እና ጸጋ ይብዛላችሁ። ክርስቶስ ኢየሱስ ከዛሬው ፕሮግራሜ ላይ አሪፍ ነገር እንዳገኛችሁበት አምናለሁ። በቀጣይ ቪዲዮ እንገናኛለን። እስከዛ ባላችሁበት ቦታ ሰላም ሁኑልኝ።